ዕለቱ ረቡዕ ነው። ኤልያስ የኩላሊት እጥበቱን ካቆመ ስምንተኛ ቀኑ ላይ ይገኛል። ካልጋው መነሳት እንኳን ቀላል አልሆነለትም። የቤት ሰራተኛው ጀማነሽ ወርቁ እየደከመው መሄዱን ብትረዳም ጉልበቱ እስኪያብጥ ድረስ ተንበርክኮ መጸለይ መቻሉ ግን ግራ አጋብቷታል። ረጅም ጊዜ አልጋው ላይ ነበር። የሚወርደው ለጸሎት ብቻ ነው። ቢያንስ ለሁለት ሰዓት ተንበርክኮ ፈጣሪውን ይለምናል። ሲጨርስ ጠብቄ ቁርስ ምን ልስራልህ አልኩት። ሾርባ ብሎ መልሰልኝ። አዘጋጅቼ ሳመጣለት ብዙ የመብላት ፍላጎት አልነበረውም። የሰውነቱ እብጠት ጨምሯል። የፊት ገጽታው ያሳዝናል። ግራ ሲገባኝ ኤልያስ ግን የማይወዱ ሰዎች እንዳትኖር ምን አድርገውብህ ይሆን አልኩት። ሁሌም እንደሚለኝ ድሮ የሰራሁት ኃጢአት ነው ብሎ መልሰልኝ። እሺ ሕክምና ለምንድን ነው የማትሄደው አልኩት። ላብራቶሪ የሰጠሁት ውጤት አለ፣ እሱን እኮ እየጠበቅኩ ነው አለኝ። ጀማንሽ ከክፍሉ ከወጣች በኋላ እንባዋን ተውለትለው አልቻለችም። ጓዳ ገብታ ማልቀስ ጀመረች። ቀረባቸው እንደ ታናሽ እህቱ እንጂ እንደ ቤት ሰራተኛው አልነበረችም። አንድ ዓመት ከሰራች በኋላ ሳትጠይቀው ደሞዟን እጥፍ አደረገላት። የወር ደሞዞች መነካት የለበትም እያለ ቤተሰብ ጥየቃ ስትሄድ ወጪዋን የሚሸፍንላት እሱ ነበረ። ሁሉንም ሰው እኩል ማየቱ ይደንቀኛል ትላለች። ባልማርም የኔንም ሀሳብ ሳይቀር ሰምቶ በጣም ጎበዝ ልጅ ነሽ፣ እግዚአብሔር ይባርክሽ ይለኝ ነበረ። የሰራውን ሙዚቃ ሳይቀር አስደምጦኝ አስተያየት ንገሪኝ ብሎኝ ያውቃል። ስለማላውቅ አይደለም ግን እንደ ቤት ሰራተኛ እንዲሰማኝ አይፈልግም ነበር። የሆነ ቀን ትዝ ይለኛል፣ የቤሪን አልበም ሰርቶ ካጠናቀቀ በኋላ ሁሌም እንደሚደረገው በረንዳ ላይ ቡና ተፈልቶ ሙዚቃው ተከፈተ። ሰው እየሰማ አስተያየት እንዲሰጥበት ማለት ነው። ሙዚቃው ሲያልቅ ጀማነሽ በያንቺ ጀምሬ አለኝ። አንደኛው ሙዚቃ ግን የልጅ ጨዋታ ስለሆነ ችግር አያመጣብህም አልኩት። ከምን ጨዋታ ጋር ይመሳሰላል አለኝ። ልጅ ሆነን የተጫወትነውን ፈስ መጣ ኮበሌ የሚለውን እኮ ነው የዘፈነችው ስለው ሳቁን መቆጣጠር አልቻለም። ረዥም ሰዓት ሳቀ። ደግመሽ ስሚው ብሎ አስደመጠኝ። በኋላ ስሰማ ካለሁበት ድረስ መጣ። እንዲሁ የኔ ዕጣ ነው የሚለው በተራዬ እኔ ረጅም ሳቅሳኩ። ኤልያስ ግን በጣም ጎበዝ ነሽ፣ ድምጿ ዝቅ ስላለ አይሰማም ማለት ነው ብሎ ዳግም አስተካከለው። ጀማነሽ በደጉ ዘመን አብረው አሳልፋ በፈተና ሰዓት ጥለው የምትሄድ አልነበረችም። በህመሙ ወቅት አብረው ደክማለች። አልፎ አልፎ ገዳም ስትሄድ የምታመጣውን ጸበልና እምነት እንዲጠጣና እንዲቀባው ትጠይቀዋለች። እሱም እምነትሽ ያድነኝ ይሆናል እያለ አድርግ የምትለውን ያደርጋል። ጀማነሽ እንደ ትልቅ ወንድም የምታየው ሰው ስቃዩ የበረታበት በመሰላት ሰዓት አልቀስ ይቀናታል። ዛሬም የሆነው እሱ ነው። የወንድም ያህል ለሚያቀርባት ኤልያስ መልካ ጓዳ ገብታ ለቀሰች። ዕለቱ አርብ ነው። ኤልያስ መልካ የኩላሊት እጥበት ሕክምናውን ካቆመ አስረኛ ቀኑ ላይ ይገኛል። በጠዋት ወደ ክፍሉ ሄዳ እንደተለመደው ቁርስ ምን ልስራልህ አለችው። ቆንጆ የዶሮ ሾርባ አዘጋጅልኝ ብሎ መለሰላት። ሰርተው ሰደችለት። እንደተኛ ነው። ደርሶ አልተነሳለችው። እሺ እበላለሁ አላት። ከሰላሳ ደቂቃ በኋላ ሳህኑን ለመውሰድ ስትመለስም ካልጋው አልወረደም። ለምን አትነሳም አለችው። በድካም ስሜት ውስጥ ሆኖ በቃ አሁን ልነሳ ነው ሲላት ሾርባውን ለማሞቅ ከክፍል ወጣች። ካፍታ በኋላ ስመለስ ተንበርክኮ እየጸለየ ነበር ትላለች። አስቀመጥኩለት። መታመሙን ስላየው ልቤ ሊረጋጋ አልቻለም። ትንሽ ቆይቼ እንደገና ሄድኩ። ተንበርክኮ መጸለይ አላቆመም። ላለመረበሽ ከበር ተመለስኩ። ከሰላሳ ደቂቃ በኋላ ይጨርሳል ብዬ ሄጄ አየሁት። አሁንም እየጸለየ ነው። ዛሬ ደግሞ በጣም አረዘመው እያልኩ ሳሎን ላሉት ቁርስ ላቀርብ ስል ከኤልያስ ክፍል የሚወድቅ ድምፅ ሰማው። የወንድሙ ልጅ ትንቢት ቀድሞኝ እየሮጠ ወጣ። እኔም ተከትየው ደረስኩ። ኤልያስ በተንበረከከበት ስፍራ ላይ ወደ አንድ አቅጣጫ ወድቋል። ለሁለት አንስተን አልጋ ላይ ያስተኛ ነው። በዛ ሁኔታ ምግብ ብላ ማለት ስላልቻለን ትንሽ እረፍት ያደርግ ብለን ከክፍሉ ወጣን። እኔ ግን ልቤ ሊያርፍልኝ አልቻለም። ከጥቂት ቆይታ በኋላ ተመልሼ ሄድኩ። ኤልያስ እንቅልፍ ወስዶታል። ፊቱ ሙሉ በሙሉ ተቀያይሯል። በጤንነቱ ጊዜ የነበረው መልኩ ተመልሷል። እንደ ወጣትነቱ ቀይና ውብ ሆኖ ታየኝ። ደነገጥኩ። በስመ ወልድ ብዬ አማተብኩ። ኤልያስ ኤልያስ እያልኩ ተጣራው። ብንን ብሎ ፊቱን እየጠራረገ ቆንጆ ህልም እያየው ነበር። አቋረጥሽኝ አለኝ። ምን አየህ ብዬ ጠየቅኩት። በአረንጓዴ ሜዳ ላይ አንዲት ቀጭን መንገድ አገኘው። በእሷ የሆነ በጣም የሚያምር ቦታ ደርሼ መጣው ሲል መለሰልኝ። እኮ አሁን ቁርስህን ብላ ስለው አንዴ በላሁት አይደል እንዴ አለኝ። የሚያወራው ትክክል እንዳልሆን ሲገባኝ ሳሎን ሄጄ ወንድሙን አቤኔዘርን ነገርኩት። ሀይሌ ሩትስ ጋር ይደወል ተባለ። እሱ ደግሞ አስራት ጋር ደውሎ ስለነበር ተከታትለው ቤት ደረሱ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ከአልጋው ላይ አንስቶት ወደ መኪናው ሮጠ።
የኢሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግቷል። በዚህ ምክንያት ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯሩጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው ካቴተር ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። አምቡላንስ ለማግኘት ርብርብ ተጀመረ። ብዙዎች ሆስፒታሎች ከኢሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደ የቤቶቻቸው ሄዶ ስለነበር ኤልያስን የት ይዘነው እንሂድ የሚለው ግራ አጋቢ ሆነ። አምቡላንስ ማግኘቱ ባይሳካም ኢትዮ ጠቢብ ሆስፒታል ግን ሕክምናውን ማግኘት ይቻላል ተባለ። አስራት ሃዛርድ እያበራ ወደዛው ከነፈ። የኤልያስ እናት ወይዘሮ ጸዳለ እየሆነ ስላለው ነገር ቀልባቸው ነግሯቸዋል። ጀማነሽ ጋር በተደጋጋሚ እየደወሉ ልቤ ሊረጋጋ አልቻለም፣ ልጄ ምን ሆኗል አሏት። በድንጋጤ ድምጿ እየተቆራረጠ አይ አይ ምንም ብላ መለሰችላቸው። አፍታ አልወሰደባቸውም። ድጋሚ ደወሉ። ልጄ ምን ሆኗል? ምን ሆነው ነው? ባክሽ ንገሪኝ ሲሉ ጠየቁ። ጀማነሽ ወይዘሮ ጸዳልን ላለማስጨነቅ ትንሽ አሞት ነበር፣ አሁን ግን ደህና ነው ስትል መለሰችላቸው። የሚረጋጉበት ምክንያት አላገኙም። ኤልያስ ጋር የሚያድረው ትንሹ ልጃቸው ለወትሮ ወደ ቤት ይመጣ የነበረው ረፋር ላይ ነው። ዛሬ ግን ወደ ቤት መምጣት አይደለም ስልኩንም አያነሳም። ለሶስተኛ ጊዜ ደወሉ። የሚያወሩበት አቅም አልነበራቸውም። ልጄን ብለው ማንባት ጀመሩ። ምን አረኩ ኤልያስ? ምን በደልኩ ኤልያስ? የልጄን ድምፅ አሰሙ፣ ልጄን አገናኙ። ጀማነሽ የወይዘሮ ጸዳለን የሲቃ ድምፅ ስትሰማ ለቅሶ አቀደማት። ሆስፒታል ሄዷል፣ ቤት እንደተመለሰ አገናኙታለሁ ለማለት ብትፈልግም አልቻለችም። እንባዋ አፏ አካባቢ ሲደርስ ታወቃት። አስራት መንገዶች ስለተዘጋጉበት አማራጭ ያደረገው ሰፈር ለሰፈር መንዳት ነው። በመጨረሻም የተባለው ቦታ ደረሰ። የኤልያስ አብሮ አደግ ከመኪናው ወርዶ ከፊቱ ያገኛቸውን ሐኪሞች ባካችሁ ቶሎ ዳያለሲስ አድርጉለት እያለ መማፀን ጀመረ። የከተማውን መናኝ ከመኪና ወርደው ወደ ሕክምና ክፍል በፍጥነት አስገቡት፣ ግን አልተሳካም። በዚህ ሁኔታ ውስጥ ሆኖ ዲያሊሲስ ማድረግ አይችልም ተባለ። በመሆኑም የኩላሊት እጥበት ሊያደርግ የሚችልበትን እድል ለመፍጠር ርብርቡ ቀጠለ። ከሰዓታት የሕክምና እርዳታ በኋላ አመሻሽ አንድ ሰዓት ላይ ወደ ኩላሊት እጥበት ክፍል ገባ። የመጀመሪያው በስኬት መጠናቀቁን ተከትሎ እረፍት ይውሰድና ቆየት ብሎ ደግሞ ተጨማሪ ይደረግለታል ተባለ። ከእኩለ ሌሊት በኋላ ለሁለተኛ ጊዜ የኩላሊት እጥበት ተካሄደለት። ሐኪሞቹ ለውጥ ይኖረዋል የሚል ተስፋ ነበራቸው፣ ግን አልሆነም። የሚናፍቃት ጀንበር ተሸሽጋ እምቢ አለች። ከውሃ ውስጥ እንደተደበቀች ቀረች። ኦሮማይ